እንዲደርስ ከፈለገ ከተፈለገ ህብረተሰቡ ችግር የለበትም። በጉልበቱም በገንዘቡም በሁሉም ተሳትፎ ይሄንን ለማዳን ችግር የለበትም። ግን መንግስት ያግዘን በሐሳብ በባለሙያ በገንዘብ ስላለቀ ትንሽ የዘንድሮን ትላላለን ብለን እንገምታለን እንጂ ለወደፊት ግን ውሃው የመጀመሪያው ችግር ተመልሶ ይመጣል ብዬ እኔ ፍራቻለሁ። ስለዚህ እኔ እንጃ ይሄን ነገር በቃ ሌላው ጊዜ ሰጣሉ ውሃ ከጠፋ ጠፋ ውሃ ከሌለ ሰው የለም። ይሄንን በሚገባ ህብረተሰቡ ያቋል የሚያውቃለን። አሁን መደረግ ያለበት ምንድነው? ባለው ለውጥ ይሄ ለውጥ የመጣው አንዱ ይሄ ነው። ለውጡ በኋላ የቀሩ ተራሮችን በልማት የቀሩትን ከሌላው ጋር ማስተካከል፣ አንድ ኢትዮጵያ በጋራ ማልማት የሚል ነው። መንግስትም ከኛ ጋር ሆኖ እስካሁን መንግስት እኛን አያውቅም ማለት እንችላለን። በእውነት ይሄን አካባቢ በተለይ ለመንግስት እንጀራ ልጅ ሆኖ ይኖረን። ይሄን ውሃ የመጣው በመከራ በስንት ሰው ትግል በስንት ሰው ህብረተሰቡ ጮሆ ጮሆ ነው በመከራ እዚህ የተገኘው ይሄዋ። አሁንም ደግሞ በህይወት መከራ የተገኘ ነገር ደግሞ ያው ተፈጥሮ ይዞን ይሄን ነው። ይሄን መከላከል ያለብን ደግሞ መንግስትና ህዝብ በጋራ ሆነን ደግሜ ደጋግሜ የምናገረው ህዝቡም ለዚህ ችግር የለበትም፣ በህዝቡ በኩል ምንም ችግር የለብንም። የህዝብን ማስተባበሩ ሁላችን በአቅማችን እናደርጋለን። መንግስትም ከጎናችን ይቁም ማችን ጊዜ ውስጥ መንፈር ወጣቱም የምታየው በሙሉ እንሰሳው ሁሉም በውሃት ማለት ነው። ሌላ ምንም አማራጭ የለም። ይሄ ነው የመጨረሻ አማራጫችን። ይሄ ነው። ይሄን ግን እንዳይሆን አሁንም ቢሆን መንግስት ፈጥኖ ሊገባ ይገባል። እዚህ ላይ ፈጥኖ ነገ የሚመጣው ነገር አደጋ ነው። ውሃ ጊዜ አይሰጥም። ግን በመሰረቱ ከዚህ በፊት ውሃው ስራ ከመጀመሩ በፊት በጣም ስቃይ ላይ ነበር። ሌሊት 7 ሰዓት 8 ሰዓት ወረፋ ለማያዝ እየተሄደ እየተሰቃየ ነበር። አሁን ደግሞ ያው ሁኔታ ሊመጣ በቃ ዝግጁ ላይ ነው ማለት ይቻላል። ኔክስት ላይ የለም።
ዘንድሮ አሁን ያው ክረምቱ ስላለቀ ትንሽ የዘንድሮን እንትላለን ብለን እንገምታለን እንጂ ለወደፊት ግን ውሃው የመጀመሪያው ችግር ተመልሶ ይመጣል ብዬ እኔ ፍራቻለሁ። ስለዚህ እኔ እንጃ ይሄን ሀገር በቃ በማንኛውም ልማት ታይቶም እንደማንኛውም ሀገር እንትን ተብሎ በቃ ተዳሱ የማያቀ ሀገር ነው። ምን እንዳረግን ራሱ እኔ ግራ ይገባኛል ለራሴ ማለት ነው። ለምሳሌ በመንገድ ዙሪያ በውሃ ዙሪያ ስንል መንገድ አሁን የለም ዜሮ ነው በቃ። ስንት ተራራ ስንት ሸለቆ እየተናደ እንትን እየተባለ እየተሰራ እኔ ጆር ላይ ምን እንዳረግን የምናውቀው ጉዳይ የለም። እኛ ሀገራችን ጥሩ ነገር አምራች ነው፣ ጥሩ ነገር የሚሰራ ነው። በሌላ ነገር ምንም የሚታወቅበት ኬዝ የለም። ምናልባት አሁን ይህን የውሃ ችግር ምንም ምላሽ የለም። በቃ እንለፈልፋለን እንጂ ምላሽ አናገኝም። አሁንም እኮ ማህበረሰቡ ስብሰባ በሚባል ሰዓት መግባት ጠልቷል። ለምን ለፍልፈ ምንድን ነው ትርጉሙ? ምላሽ የለንም እኛን ትተውናል የሚል እንትን ስላለው ብዙ ጊዜ ስብሰባ ሲባል ጭራሽ አይመጣም ማህበረሰቡ። በስንት ትግል እንደ 10 ሰው 20 ሰው ራሱ አይገኝም። ስለዚህ እኛ ይሄን ምላሽ ብናገኝ ኖሮ በተጠራ ሰዓት ህብረተሰቡ ተሳትፎ በጣም ላቅ ያለ ነው። በቃ ከላይ አመራር ነው ያጣው። አመራር ካለ ደግሞ ህብረተሰቡ የማይመራበት ምክንያት የለም። ስለዚህ እኛ አሁን ቢሆን ዛሬ ራሱ እንደው ምናልባት በማለት እንጂ ህብረተሰቡ የመጣው ምላሽ እናገኛለን ብሎ አልመጣም። ስለዚህ እኔ በቃ በውሃው ዙሪያ ምንም አደጋው ይከለል አደጋውማ በቃ ዘንድሮ አሁን አለ በቃ እንደውም ቦታው ላይ ሄዶ ቢታይ ዘንድሮ ሁለት ቀን ቢጥል በቃ የለም ይናዳል፣ አገልግሎቱ ያቆማል ማለት ነው። ለዚህ ውሃ የተበጀተው ባጀት ወደ 19 ሚሊዮን አካባቢ ነው። ይሄንን ደግሞ አመት ወይ ሁለት አመት ሳንጠቀም ተመልሶ ችግር ውስጥ መግባት እኔ በጣም አስቸጋሪ ነው ብዬ ነው የማየው። ስለዚህ ከላይ ያለ አካል በአፋጣኝ ማህበረሰቡንም ከታች ያሉትንም አመራሮች ይዞ ወደ ስራው ገብቶ ውሃውን ማዳን አለብን ብዬ ነው እኔ የምለው። ከአመት አመት የጎርፉ መጠን በጣም እየጨመረ መጥቷል። እዚህ ጋር ያው በተደጋጋሚ ለማህበረሰቡ ትምህርት ይሰጣል። ጠቅላላ በሰባቱም ነገር ገበሬ ያሉት የእርሻ ማሳዎች የአፈርና ውሃ ጥበቃ ስራ እየተሰራላቸው አለ። ስለዚህ ዋናው መነሻ ይሄ ነው። ከዛም ውጭ ደግሞ በዚያ አካባቢ ያለው ጎርፍ እንትኑ ተፋሰሱ በራሱ ሰፊ ነው። የዚያ የሰፊ ተፋሰሱ ውሃ ተሰብስቦ እዛ ቦታ ላይ ነው የሚያልፍ እና የጎርፉ መጠን በጣም ከፍተኛ ነው የሚሆነው። ይሄ አሁን የተጀመረ አይደለም እና በተደጋጋሚ እንደውም እስከ ትምህርት ቤቱ ላገብቶ ነበረ እና በየአመቱ በሚደረገው የአፈርና ውሃ ጥበቃ ስራ እየቀነሰ መጥቷል። ግን ይሄ ትልቁ መፍትሄ ሊሆን አይችልም። ዋናው ካናቱ ነው እየተሰራ ነው መቻል አለበት። ከወተርሽዱ አናት እየተሰራ ሲመጣ የጎርፉ መጠን በጣም ይቀንሳል። ነገር ግን አሁን እየተሰራ ያለው ወታች ነው፣ እሱ ዘላቂ መፍትሄ ሊሆን አይችልም። እና ዋናው ችግሩ አንደኛ ተፋሰሱ በጣም ሰፊ ነው። ከዚያ ውጭ ደግሞ በዋናነት የችግሩ መንስኤ የሚሆነው የአፈርና ውሃ ጥበቃ በዛ አካባቢ እየተሰራ ስላልሆነ ይሄ ትልቁ መንስኤ ይሄ ነው። የአፈርና ውሃ ጥበቃ ቢሰራ ኑሮ ይህ አደጋ አይከሰትም። የአፈሩ ምንነት እየቀነሰ አይሄድም። ብዙ ችግሮች ያው በተደጋጋሚ እየተነሱ ነው። ዋናው መነሻው ምንም አይነት የአፈርና ውሃ ጥበቃ ስራ እየተሰራ ስላልሆነ ችግሩ ቀጣይነት የሚኖረው ይህን ደግሞ ማስተካከል ያለበት በዛ አካባቢ አርሶ አደር በማሳ ላይ የተለያዩ ስትራክቸሮች አሉ። እነሱ ከተሰሩ ችግሩ ይቀንሳል። ምናልባት በዚህ ረገድ እንግዲህ ያው ችግሩ የከፋ ነው። እንግዲህ 19 ሚሊዮን ብር ቶኖ ያው የተገነባው በዚህ አካባቢ ደግሞ በርካታ አገልግሎት ነው የሚሰጠው ውሃው። ይህን ውሃ ለመታደግ መንግስት ምን ማድረግ አለበት? ያው እንደ ወረዳ ብቻ ብሎ መክሮ ተወያይቶ አንደኛ